በአዊ ብሔረሰብ አስተዳደር ዞን የጓኩሳሽ ሽኩዳድ ወረዳ ዛላ ቀበሌ አርሶ አደሮች በማሳቸው ላይ በበጋ የመስኖ ስንዴ ማልማትን እየተለማመዱ መጥተዋል ከዚህ በፊት ከድንች ሽንኩርትና ገብስ በስተቀር ስንዴን ደፍሮ በመስኖ የሚያመርት አልነበር የሚሉት አርሶ አደሮቹ አሁን ላይ ግን ከሌሎች ሰብሎች በተሻለ ሁኔታ ውጤታማ የሚያደርጋቸውን የበጋ ስንዴ እያመረቱ መሆኑን ተናግረዋል ሁለቱም ካዳ መሬት በፊት ስንጠቀም የነበር ባህላዊ ገብስ እና የጎመን ምናምን በአይነት ነበር ስንሰራ ነበርነ አሁን ተቅርቦ ወደዚህ ግን ሁበአሁኑ አመት ራሱ ሁሉንም የተሻለ ምርት ለማግኘት ሁለቷንም ግባት ስንዴን አርጊያት ያለ ያለኝ የተወሰነ ሶስት ቃዳ መሬት ነው ከሶስቱ ቃዳ መሬት ውስጥ ያልታጨደ አንድ ቃዳ ስንዴ አለ የታጨዱ ገና ያልተወቋሉ አሉ ውጤቱ አልታወቀም ግን ከበፊቱ የበለጠ አበቃቀሉ እጅግ በጣም ያማረ ነው የጓጉሳ ሽኩዳድ ወረዳ ግብርና ጽፈት ቤት ኃላፊ አቶ አምሳሉ ጥሩ ነህ በዚህ ዓመት በወረዳው ሶስት ሄክታር ማሳ በመስኖ በልዩ ልዩ ሰብሎች እየለማ መሆኑን ጠቅሰዋል ከዚህ ውስጥ 175 ሄክታሩ በስንዴ የተሸፈነ ነው ብለዋል አዋጭነት ነው ከሌሎች ሰብሎች ያለው አዋጭ ነው ያለው ከገበያም ጋር ተያይዞ ከአለው ከፕሮዳክቲቪቲም ጋር ተያይዞ አዋጭነት ስላለው በአጠቃላይ አዘሆል ሁሉንም የመስኑ ኤሪያዎች በምርጥ ዘር በአካባቢ ዘር በተለይ በምርጥ ዘር ላይ ከበር እንዲሸፈር አድርገን እየሰራ ነው ያለነው ማለት ነው የጓጉሳ ወረዳ ዋና አስተዳዳሪ አቶ አንዱ አለም ታደለ በወረዳው ከዘመናዊ የመስኖ ፕሮጀክቶች አለመስፋፋት ጋር ተያይዞ ያለውን የመልማት አቅም አሟጦ መጠቀም አለመቻሉን ተናግረዋል ሙሉ ፖቴንሻላችን ተጠቅመናል ብለን አሁን ማደማደም አንችልም በተለይ የማዘመን ስራውም ጭምር ገና ብዙ መስራት የሚጠበቅብን መሆኑን ነው መግለጥ እንፈልግ አሁን የጀመርናቸው ፕሮጀክቶች ከተጠናቀቁና ሌሎችም ወደ ስድስት የተጠኑ ቦታዎች ሳይቶች አሉ እነዚህ እየተገነቡ ሲሄዱ በተለይ የመስኖ ስራችን በጥፍን እንጨምራለን ብለን አቀደን ነው እየተንቀሳቀስን ያለን በአዊ ብሔረሰብ አስተዳደር ዞን በዚህ ዓመት ከ31 ሄክታር በላይ መሬት በመስኖ እየለማ ሲሆን ከዚህ ውስጥ ከ 120 ሄክታር በላይ የሚሆነው ማሳ በስንዴ የተሸፈነ መሆኑን የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ኃላፊ ዶክተር ታደስ አስፋው ገልጸዋል ዞኑ ከዚህ በላይ የመልማት አቅም እንዳለውም ጠቁመዋል ብዙ መልማት የሚችሉ መሬቶች አሉ ስቲል ስታሁን አርሶ አደሩ ከዝናብ ጥገኝነት ላይ ሊላቀቅ አልቻለም አሁን ላይ ጀመር ነው እንጂ አፈጻጸማችን በጣም ዝቅተኛ ነው ስለዚህ ለወደፊት ትልልቅ ተስፋዎችን የሰጡ ስለሆነ አርሶ አደሩ ከዝናብ ጥገኝነት ላይ ተላቅቆ አንድን መሬት ከሶስት ጊዜ በላይ አምርቶ ምርትና ምርታማነቱም ጨምሮ እንደ ሀገርም እንደ ወገንም የተሻለ ስራዎችን ፈጽመን የተሻለ ምርት መርታለን ብለን እናስባለን ዞኑ ያለውን ምቅ የመስኖ አቅም በአግባቡ ጥቅም ላይ ለማዋል አሁን ካለው ባህላዊ አሰራር በመውጣት ዘመናዊ የመስኖ ልማትን መተግበር እንደሚገባም ተገልጿል